አራት የታጠቁ ሌቦች አርጀንቲና ውስጥ የሚገኘን ባንክ ለመዝረፍ ገብተው ውስጥ የነበሩ ሰዎችን አገቷቸው። ፖሊሶችም አከባቢውን ከበቡት። ከድርድራቸው ትንሽ ጊዜ በኋላ ሌቦቹ ፖሊሶችን ፒዛ ካመጣችሁልን እጃችንን እንሰጣለን ብለው ነገሯቸው። ፒዛው መጣ፣ ነገር ግን በድንገት ሌቦቹ ከፖሊሶች ጋር ሲነጋገሩበት የነበሩትን ሁሉንም መነጋገሪያዎች አቋረጧቸው። ፖሊሶች ባንኩን ሰብረው ለመግባት ተገደሉ። ሲገቡ ግን ከታጋቾቹ ውጪ ማንም አልነበረም። ወደታች ወርዶ ሲመለከቱም የባንኩ ካዝና ተዘርፏል። ወደ ሌቦቹ የሚመራ አንድም ምልክት አልነበረም። ያመለጡበትን መንገድ ሁላ የሚያመላክት አንድም ነገር አላገኙም። ሊወጡበት ይችላሉ የሚባል መውጫ ቀዳዳ ወይም ጉድጓድ አልነበረም። ፖሊሶች ቀጥታ ምልከታቸውን ታጋቾቹ ላይ አደረጉ። የጠረጠሩትም ሌቦቹ ታጋቾች መካከል ተደብቀው ነው ብለው ነው። እና እነዚህ ሌቦች በታጋቾቹ መካከል ተደብቀው ይሁን ወይስ ወዴት ሄዱ? ይህን ነገር ነው በዛሬው ታሪክ የምናየው። የአውሮፓውያን አቆጣጠር 2006 ዓ.ም ላይ አርጀንቲና ውስጥ ትልቅ የባንክ ዝርፊያ ተከናወነ። ዝርፊያው በጣም ስማርትና ውስብስብ ከመሆኑ የተነሳ ለመግለጽ ይከብዳል። ይህን ዝርፊያ ያካሄዱት አራት ሰዎች ናቸው። የመጀመሪያው መሪያቸው ነው፣ ስሙም ፈርናንዶ አራሆ ይባላል። ሁለተኛው ሰው ኢንጂነር ነው፣ ስሙም ሰባስቲያን ቦልስተር ይባላል። ሶስተኛው ስሙ ቤቶ ዴላቶሪ ሲሆን መጠሪያው ደግሞ ኢንቨስተሩ ነው። የአራተኛው ስም ሌዊስ ሴላነስ ይባላል፣ መጠሪያውን ደግሞ ጸበኛውን በለው። ሌላ ሁለት ሰዎች አግዘዋቸዋል፣ ግን ከውጭ ነው። ዝርፊያ ውስጥ አልነበሩም፣ ማንነታቸውም አይታወቅም። የአንዱ መጠሪያ ዶክተሩ ነው፣ የሁለተኛው ደግሞ ፋላው እንበለው። የእነዚህን ሰዎች ስም በደንብ እንድትይዙልኝ ይፈልጋሉ። ለሁሉም ደግሞ ቅጽል ስም ሰጥተናል፣ ለማስታወስ እንዲቀል። ታሪኩ የሚጀምረው ከፈርናንዶ ወይም ከዝርፊያው መሪ ነው። ይህ ሰውዬ አንድ ቀን ወደ ሳይካትሪስቱ ሄዶ እኔ ባንክ መዝረፍ እፈልጋለሁ አለው። ሳይካትሪስቱም ተገረመና መቼም ይሄ የሐሺሹ ኢፌክት ነው ብሎ አሰበ። ምክንያቱም ፈርናንዶ ያጨስ ነበር፣ ሐሺሽም ይጠቀማል። ከዛ ይሄ ሳይካትሪስት እንዴት ይሄንን ልፈልግ ቻልክ? ለገንዘብ ነው? ገንዘብ ፈልገህ ነው አለው። ፈርናንዶም አይደለም፣ እኔ ገንዘብ አልቸገረኝም፣ ግን ያው አንተ ታቀኛለህ፣ ጥበበኛ ሰው ነኝ፣ ለአርትና ለጥበብ ያለኝን ፍቅርም ታውቀዋለህ። እና ሳስበው ባንክ ዝርፊያ ሴክተር ላይ ብገባ ድንቅ ስራ የምሰራ ይመስለኛል አለ። ሐኪሙም እሺ እንዴት አድርገህ ነው ለመዝረፍ ያሰብከው ብሎ ሲጠይቀው ፈርናንዶም እስካሁን እኔ እንጃ፣ ግን ይሄ ሐሳብ አእምሮዬን ሙሉ ለሙሉ ተቋጥሮታል። ከመተኛቴ በፊት አስብበታለሁ፣ ከተነሳው በኋላም እንደዛው። በቃ በእያንዳንዱ ሁኔታ ላይ ሁኜ አስበዋለሁ፣ መጸዳጃ ቤት ውስጥ ሁኜ ሳይቀር። እቺም በራሴ ነው የጨመርኳት። በቃ ባንክ መስረቅ እፈልጋለሁ አለ። ሐኪሙ በዛ ሰዓት ፈርናንዶ ለተናገረው ነገር ብዙም ትኩረት አልሰጠውም። በሐሺሹ ምክንያት ነው እንደዚህ የሚያወራው ብሎ ላሻለው። ፈርናንዶ ግን በእውነቱም ባንክ የመስረቅ ሐሳብ ነበረው። በአርጀንቲና ታሪክ ውስጥም በጣም ትልቅና የሚገርም ስርቆት ያከናውናል። በዛ ሰሞን ፈርናንዶ በየቀኑ እየወጣ በአርጀንቲና ዋና ከተማ ቡዌኖስ ኤረስ ውስጥ ይሽከረከራል፣ ለመዝረፍ የሚቻሉ ኢላማዎችን ወይም ባንኮችን ለማየት። ከዛ ባንኮ ሪዮ የተባለ ታዋቂ ባንክ አገኘ። ይህ ባንክ የሀብታሞች ሰፈር ውስጥ ነው የሚገኘው። ይህ ማለት ደግሞ ሀብታሞች ውድ ውድ ንብረታቸውን የሚያስቀምጡበት ቦታ ነው። በመቀጠል ፈርናንዶ ስርቆቱን እንዴት እንደሚያከናውን ማሰብ ጀመረ። የመጀመሪያው መንገድ ባንኩ ክፍት በሚሆንበት ጊዜ መሳሪያ ይዘው ገብተው አስፈራርተው የሚወስዱትን ገንዘብ ወስደው ፖሊሶች ከመምጣታቸው በፊት ባንኩን ለቀው መውጣት ነው። ግን ይሄ መንገድ በጣም ሪስክ አለ፣ የሚያገኙት ገንዘብም ያን ያህል አይደለም። ምክንያቱም ወደ ካዝናው ሄደው ከዛም ለመዝረፍ ጊዜ አይኖራቸው። ፖሊሶች ከመምጣታቸው በፊት ባንኩን ለቀው መውጣት አለባቸው። ሁለተኛው መንገድ ደግሞ ባንኩ ዝግ በሚሆንበት ሰዓት መግባት ነው። ይሄ መንገድ ደግሞ አብዛኛውን ጊዜ እንደሚደረገው መሬት ስር ዋሻ ወይም ጉድጓድ መቆፈር ይኖርባቸዋል ወደ ካዝናው ለመድረስ። የዚህ መንገድ ችግር ደግሞ ቶሎ ሊነቃ ይችላል፣ ምክንያቱም ባንኩ የሙቀት ሴንሰሮች አሉት፣ የረቀቀ አላርም ሲስተምም አለው። ካዝናው ዝግ በሚሆንበት ሰዓት ማንኛውም ሰው ከገባ አላርሙ ይቀውጠዋል። እና ሁለቱም መንገዶች ከባድ ናቸው፣ ደግሞም ሪስክ አላቸው። ፈርናንዶን በሚያስብበት ጊዜ ሪስክ ከወሰደ አይቀር ብዙ ገንዘብ የሚያስገኘውን መንገድ መረጠ። ይህ ማለት ሁለተኛው መንገድ ነው። ባንኩ ዝግ በሚሆንበት ጊዜ ዋሻ ቆፍረው ወደ ካዝናው ክፍል መግባት ነው። ማሰብም ጀመረ፣ እንዴት አድርጌ ነው ዋሻ መቆፍረው አለ። መጀመሪያ ላይ ከባንኩ ቅርብ የሆነ አፓርትመንት ውስጥ ግራውንድ ቤት ተከራይቶ እስከ ካዝናው ድረስ መቆፈር ነው ያሰበው። መጨረሻ ላይ ግን ፈርናንዶ ይሄን ሁሉ ስራ የሚያቃልለት የሚገርም ነገር ያገኛል። የሆነ ቀን የቅኝት ዙረት በሚዞርበት ጊዜ ባንኩ ፊት ለፊት ባለው መንገድ ላይ የፍሳሽ ማስወገጃ ቀዳዳዎችን ተመለከተ። በየአስር ሜትሩም የፍሳሽ ማስወገጃ ጉድጓድ አለ። ይህ ማለት መሬት ስር ኦልሬዲ ከባንኩ ፊት ለፊት የሚያልፍ የተዘጋጀ ቱቦ ወይም ዋሻ አገኘ ማለት ነው። ፈርናንዶ እነዚህን ፍሳሽ ማስወገጃ ቀዳዳዎች መከተሉን ቀጠለ፣ ፍሳሹ የሚወጣበት ወይም ዋተር አውትሌቱ ጋር እስኪደርስ ድረስ። ይህ ፍሳሽ ማስወጫ በጣም ትልቅ ቱቦ ነው፣ ከባንኩ 150 ሜትር ብቻ ርቆ ይገኛል። በቃ ፍሬንድ፣ የተዘጋጀ ዋሻ አገኘ ማለት ይቻላል። ፈርናንዶ ቀጥታ ቱቦ ውስጥ ይገባና ኢንቨስቲጌት ማድረግ ይጀምራል። ቱቦ መጀመሪያ አካባቢ አራት ማዕዘን ነበር፣ ግን ወደ 100 ሜትር ከተጓዘ በኋላ ክብ ሆኖ ዲያሜትሩም 6 ሜትር የሚሆን ቱቦ ላይ ደረሰ። በጣም ትልቅ ዋሻ ከከተማዋ ስር ተዘርግቷል ብሉት። ይህ ራሱ ቱቦ ደግሞ ከባንኩ አጠገብ ነው የሚያልፈው። በዚህ ጊዜ ፈርናንዶ የሚያግዘው ሰው አስፈለገው፣ ምክንያቱም ለብቻው ይህንን ስርቆት ማከናወን አይችልም። መጀመሪያም አእምሮ ላይ የመጣለት ሰው ጓደኛው ነበር፣ ስሙም ሰባስቲያን ቦልስተር ነው። ቅጽል ስሙንም ኢንጂነሩ ብለነዋል። ይህ ሰው በሜካኒካል ኢንጂነሪንግ እና ኤሌክትሮኒክስ ላይ ልምድ አለው።
ፈርናንዶ ወደ እሱ ሄዶ ሐሳቡን ሲያጋራው ኢንጂነሩ ተገረመ። እሱ እንደሚያቀው ፈርናንዶ በወንጀልና በስርቆት ላይ ምንም ልምድ የሌለው ሰው ነው። ስለ ፈርናንዶ የሚያቀው ብቻኛ ነገር አርትና ሺሻ የሚወድ ሰው መሆኑን ብቻ። እንደዚህ አይነት ሰው ደግሞ እንዴት ባንክ ለመስረቅ ያስባል ብሎ ተገረመ። ፈርናንዶ ጭንቅላት ውስጥ ያለውን ሐሳብ አብራራለት። ወደ ባንኩ ካዝና በፍሳሽ ማስወገጃው ቱቦ በኩል እንዴት እንደሚደርሱም ዘርዝሮ ነገረው። እዚህ ጋር ኢንጂነሩ የሱን ሐሳብ ሲሪየስሊ ወስዶ ማሰብ ጀመረ። ምንም እንኳን እሱ ለራሱ በህይወቱ ሰርቆም ሆነ እንደዚህ አይነት ነገር ለማድረግ አስቦ ባያቀም፣ ቢሆንም ግን ቤተሰቦቹ ከባንኮች ጋር ያሳለፉት ነገር አሳዛኝ ነበር። የሆነ ጊዜ በአርጀንቲና ውስጥ የባንኮች ሲስተም ሲበላሽ አባቱና አያቱ ከባድ ጉዳት ነው የደረሰባቸው። ብዙ ንብረታቸውንና ገንዘባቸውን አጥተው ነበር። ከዛ በኋላ ማንም የነሱን ገንዘብና ንብረት አልመለሰላቸውም። ሰባስቲያንም ያን የተወሰደባቸውን ንብረት እንደማስመለስ አድርጎ ነው ያሰቡ። እዚህ ጋር እኛ ሳንሆን ባንኮች ናቸው መጥፎዎች፣ ከባንክ ብሰርቅም መቼም ኢሞራል የሆነ ነገር አልሰራሁም ብሎ ነበር የሚያስበው። እና ኢንጂነሩ ለፈርናንዶ ስርቆቱ ላይ ከሱ ጋር እንደሚሆን ነገረው። አሁን ሁለቱም ወደ ባንኩ ሄደው ወደ ፍሳሽ ማስወገጃው ቱቦም ሄደው አንድ ላይ ልኬቶችን ማሰብ ጀመሩ፣ የት መቆፈር እንዳለባቸው ለማወቅ ማለት ነው። መጀመሪያ ፈርናንዶ ሜትር አመጣና የፍሳሽ ማስወገጃ ክፍተቶቹ ላይ ወደ ታች አንጠለጠላቸው። እነዚህ ሜትሮች እነሱ ወደ ፍሳሽ ማስወገጃ ቱቦ ውስጥ ሲገቡ የት እንዳሉና ከመንገዱ ምን ያህል እንደራቁ ለማወቅ ይረዳቸዋል። ከዛ ባንክ ውስጥ ገብተው በድብቅ ፎቶ አነሱ። አዳዲስ ደንበኛ ነን ብለውም አንደርግራውንድ ወደሚገኘው ካዝና ወረዱ። የካዝናው ክፍል ስፋትና ካዝናው ውስጥ የሚገኘው ሴፍ ቦክሶች ወይም ሳጥኖች ብዛትም አወቁ። በመቶዎች የሚቆጠሩ ሴፍ ቦክሶች ነበሩ። የዚህን ሁሉ ነገር ሂሳብ ቢሰሩም ያላቸው ወይም የነበራቸው ቁጥር ግምታዊ ነው። ትክክለኛው ቁጥር ወይም ልኬት አልነበራቸውም። ትክክለኛውን ልኬት ለማግኘት ደግሞ ግዴታ የባንኩን ህንፃ ሙሉ ላይአውት ወይም ብሉፕሪንት ማግኘት አለባቸው። እሱም ምናልባት ማዘጋጃ ቤት ነው የሚገኘው። እዚህ ጋር የስርቆት ዓለም ላይ ችሎታ ያላቸው ሰዎች እገዛ እንደሚያስፈልጋቸው አስቡ። በዛ ላይም የገንዘብ ድጋፍ ያስፈልጋቸው ነበር፣ ምክንያቱም ኢንጂነሩ ለስርቆቱ የሚያስፈልጉትን ቱሎች ለመስራት ገንዘብ ያስፈልገዋል። አሁን ፈርናንዶ እነሱን የሚቀላቀላቸው አዲስ ፓርትነር ማፈላለግ ጀመረ። ከዛ ዶክተሩ ተብሎ ከሚጠራው ሰው ጋር ኮሚኒኬት አደረገ። ይሄ ግለሰብ ማንነቱ አይታወቅም። የተጫወተው ሚናም ስርቆቱ ላይ ከነሱ ጋር ከመሆኑ ይበልጥ አስተባባሪ ሆኖ ነው። ዶክተሩም ለፈርናንዶ ስርቆቱ ላይ እነሱን ለማገዝ የሚሆኑ ትክክለኛ ሰዎች ጋር እንደሚያገናኘው ነገረው። አንደኛው ቤቶ ዴላቶሪ ወይም ኢንቨስተሩ ያልነው ሰው ነው። ቤቶ የሚባለው ግለሰብ ክሪሚናል ሪከርድ ያለው ጋንግስተር ነው። ስርቆትና ዝርፊያ ላይ ልምድ ባይኖረውም የመሳሪያ ዓለም ውስጥ ግን ልምድ ነበር። መሪያቸው ፈርናንዶ እና ዶክተሩ፣ ያ ማንነቱ የማይታወቀው ሰውዬ፣ አንድ ላይ ቤቶን ወይም ኢንቨስተሩን ለማግኘት ወጡ። ሲገናኙም ሀሳባቸውን አብራሩለት። ቤቶም ልክ የፕላናቸውን ዲቴል እንደሰማ ከነሱ ጋር ለመቀላቀል በጣም ጓጓል። ፈርናንዶም ቤቶን፣ አንተ ዝርፊያው ላይ ለሚያስፈልጉን ነገሮች ገንዘብ ኢንቨስት ለማድረግ አቅሙ አለህ? እኛ ብዙ እቃዎች ያስፈልጉናል ብሎ ጠየቀው። ቤቶም እንዲህ ብሎ መለሰ፣ በእርግጥ ካሽ ገንዘብ የለኝም፣ ግን የጭነት መኪና አለኝ። እሱን ሽጬ ዝርፊያው ላይ ኢንቨስት ማድረግ እችላለሁ አለ። በዚህ መልኩ ቤቶ ዝርፊያው ላይ ሶስተኛው ዋነኛ አባል ሆነ። ዶክተሩ እንዳልነው ማንነቱ አይታወቅም፣ እንደ ዋነኛ አባልም አይቆጠርም። የእሱ ሮል ማስተባበር ላይ ነበር፣ ዝርፊያው ላይም በተግባር አልተቀላቀለም። ለማንኛውም ፈርናንዶ አሁንም አራተኛ ሰው ይፈልግ ነበር፣ ከእሱ ጋር የእጅ ስራዎችን ወይም ጉልበት የሚያስፈልጋቸውን ስራዎች የሚሰራ ሰው። ምክንያቱም ኢንጂነሩ ማሽኖችንና ቱሎችን በመስራት ቢዚ ስለሚሆን እሱ አይሆንም። ቤቶ ወይም ኢንቨስተሩ ደግሞ በእድሜ ስለገፋ እንቅስቃሴው ቀርፋፋ ነገር ነው። ራሱንም ችሎ ከተንቀሳቀሰ በቂ ነው። ሶ ዶክተሩ ዝርፊያው ላይ የሚቀላቀላቸውን አራተኛ አባል ሰጀስት አደረጋቸው።